ኦሪት ዘዳግም ምዕራፍ 10 ከቁጥር 10 እኔም እንደ ፊተኛው ጊዜ 40 ቀንና 40 ሌሊት በተራራ ላይ ተቀመጥኩ እግዚአብሔር በዚያን ጊዜ ደግሞ ሰማኝ ምን አለ ሰማኝ እሺ እግዚአብሔርም ሊያጠፋ አልወደደም እግዚአብሔር ተነስተ በዚህ ህዝብ ፊት ተጓዝ ተባረከለ እግዚአብሔር ሊያጠፋ አልወደደም እኔም በጌታ ፊት 40 ቀን 40 ሌሊት ጸለይኩ እግዚአብሔርም ሊያጠፋኝ አልወደደም ሰማኝ ሰማኝ ለአባቶቼ እሰጣለሁ ዳለው ምድር መራኝ ተባረከልኝ አሜን ሌላ አንድ ድገምልኝ ነብዩ እንባቆምም እሺ ያየው ሸክም ይሄ ነው አቤቱ እኔ ስጮ የማትሰማው እስከ መች ነው ተባረከልኝ ክርስትና መጣቆ በክፉ ቀን ነው ስሙ ዝቦኔ ዓለም ክርስትና ብዙ አይታወቀ ያማረም ይሄደው ውበቱ መጨመረው መከራስ በዛ ነው ቀጥሎ ደግሞ ለስንቶቻችሁ ግን ገብቷል ገብቶና ወይ ምን አመልከው ገብቶና ወይ ምን ከተለው አንዳንድ ቦታ ላይ ሰው በጌታ እንኳን የሚሆነው ሰው ጴንጤውን ስላለቀ እድርን ደግሞ ከዚህ በኋላ በቃ ብቻ ይከምቀር ብሎ ሰው በጌታ የሆነ አንዳንድ ቦታ ላይ በጌታ የሚሆነው ለእድር ብሎ ነው ነገ ከመወትኩን ብሎ ነው ደግሞ አንዳንድ ቦታ ጠጋ ብላቸው ብታማክሩ በእድሜ ትልቅ አባት የሆኑ ሰዎች በጌታ መሆኑ ይፈልጋሉ ግን ከእንትና ጋር ጠጥቼ በልቼ ቆይቻለሁና አሁን ልሞት ነው ከዚህ በኋላ ቢያንስ ኤሬሳይ በጥሩ ይሸኝ ከዚህ በኋላ ልጅ እንደው አታስቸግሩኝ በቃ አንደም ቆይቻለሁ እናንተ የምትሉ ጌታ ሳላቅ አሁን በጌታ ቢሆንም እዛም ሳልሆን እዚህም ሳልሆን በመሃል ከሚቀር እግዚአብሔር እንዳደረገው ያርግ ባክ ተወኝ ልጅ የሚሉ አባቶችና እናቶችን አንቺ ያቃለሁ ደስ የሚለው ከዚህ ጉባኤ መካከል ብዙዎቻችሁ ገና ወጣት ናችሁ ማሰብ ማቀድ መሮጥ መስራት ከጎረቤት ከእድር ያለፈ መታሰቡ ሰዎች ከመድራይ ህይወት ያለፈ ያማረ ጉዳይ እንደሚሆን ጥሩ ጉዳይ እንዳለ መታወቁ ሰዎች ናቸው አንዳንድ ጊዜ አይቼ ያውቃለሁ እንዲህ ተብሎ ሲወራ አባታ አሞ ሊሞት ቀርቦ ከሆነ ልጆች ሌላ ቦታ ካሉ እንዲህ ይባላል አረቢያንስ አባቴ ሳይሞት ድረስና እናቴ ሳትሞት ድረስና እሺ አባቴ ሳይቀብርና ቢያንስ ቀብር ቦታ አንተ ብትቆ ከዛ ተጠርቶ ይመጣል ልጃቸው መጥቶ ያያል አንዳንድ ቦታ ላይ ቆሞ አባቴ የሞቴ ነው አባቴ የሞቴ ነው አባቴ ያረፈ ነው ይያረፈ ነው ይያረፈ ነው ይያረፈ ነው አረፈ በሉ አሁን እግራቸው ሰብስቡ እንደማገዝም ያደርጓል አንዳንድ ቦታ ላይ ከዛ ልጅ ቆሞ ይያለ አባት ከሞተ ችግር የለው ልጅ ቆሞ ይያለ እናት ከሞተ ችግር የለው በቀብር ቦታ ከቆመ ችግር የለው ሲንቶቻችሁ ናችሁ ከዚህ ጉባኤ መካከል እግዚአብሔር ረጅም እድሜ እንድሰጥ የምትፈልጉ ሰዎች እጃችሁን አሳዩ ረጅም እድሜ እግዚአብሔር እንድሰጥ ትፈልጋላችሁ እስካሁን ኖረ ምን ተቀምክ እስካሁን በመኖሪ ማን ምን ተጠቀመ አንተ በህይወት ስላለ የሲንት ሰዎች እንባታበሰ ሲንት ሰው ከራብ ዳነ ሲንት ሰው ከመከራ ዳነ ለሲንት ሰው በረከት አፍታሃል በመኖሪ ቤተሰቦች አርፏል እስካሁን ድረስ በመኖሪ ቸርች አርፏል በመኖሪ ትዳር አርፏል በመኖሪ የተራቡ በሉ በመኖሪ ካስቸገራችሁ አንዳንድ ጌታ 150 ዓመት ይሰጣል ቁጥር ነው እሱ ጋር ምን ችግር አለ ግን ያለ ጌታና የጌታ ሐሳብ ማታገለግሉ ከሆነ 150 የድካም ዓመት 150 የመንከራተት ዓመት 150 ዓመት የችግር ሊሆን ይችላል
إدمي يرزم أقول لك إيتاس لباركهم أيدلا يسوع كثانو يسوع كثانو كتلو إندي هونال كزاري جمرو لبزو تشاتو إندي هونال هيوتاتو يكسارا أيهونا آمين ياقوب كم توها يا أمت بلال نوروال جن إدمي سنتنو تبلو سنتيك يالو إندي نو تكتنو اسم كيفونو عليه بتم بتاي دلم اني راسي براي ايو عليه تنيچه نبر يگيتا ملاك بمسلال يوطال يوردال يوطال يوردال كلاي قومو گيتا لجي يعقوب اني يا اباتي يا ابراهام يا اباتي يا اسحاق املاك ناي لبزو أيزابوج أبات هذا الرجال إسرائيل متي بالو هاجر بانته تمسرة ثالج إنه كانته غارنين بلو سنناكر راسو يايي السوق يندي بلو يسلي على بيتابلين بيتادتين بسلام بتملسين أيوات ليان أيوات أينوان أينوان يامرال إسوان باعبات بلابا بدموز بتاسع مرين بغوش لي حلقة بتادر جين عرى ياكو منكا إنيكو ياباتي أملاكين إيالكو يالو قد يهين آي زابوش بانتا يال فالو سمع الاسطاول آي الاسطاول يايو رأي هلو رستوال نورو كماتو عامت بلاي أعجب توال كأرات أرات مست لجي ولدر وده أسرة سوست لجوج هابط علو وده سوست أرات منجم مياكل علو قل لموت أفلا كومو إخيار بالفو كالو نجارنا أهو ياس حاله في بيت يوسياي بتم يازن إنديا له كنتو هيوت من كراتت مروت إخيار يالين يتس أفلين أنوركم يكسرها هيوتنا عليه يسوع كثانا يسوع كثانا أنا سبزك أنت بزوجاتو لمعرف سرقاتوال لمعرف كثما كيراتوال لمعرف مست بار كيراتوال لمعرف ثاقلاتوال إسكزاري معرف يالشالاتو سوو شالاتو لا كسرة أسارفهم مست أتاسارفهم بالا أسارفهم كثما مكير أسارفهم ياكوب يواشال لام باتو يواشال لقيتا يام تاتال وندمون جمبن إخبار متانا ياكوب هو يا أبيت ماره تفعل لكاله يفعل لكاله نانا بعيره سر غودك إن ذا كونه كهكتة أمير جمرو بعيره ثقوم الله فري أما أدرك قاله آمين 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 استي آمين آمين بكا باركين بارك قايد لهم بارات مس أهوني باركين بارك قايد لهم بارات رسوت ليج أرا باركين سات قايد لهم هافت أرا باركين إن أمين لا أدركه سمين كير آمين. كزاري جمرو سمي ياكوب تبلو ايترا آمين. إسرائيل تبالي الله آمين. إذا زاري سألي الله كمي كتلو سهينيو جمرو إخيابر بمسات آتو بعد اسم تترى الله آمين. سماتو يكيرال آمين. عدرشاتو يكيرال يكيرال خوزواتو يكيرال يكيرال حركاتو يكيرال يكيرال حيلاتو يتادسا يتادسا لكواتو يملسا يملسا سيكيني كفارجنا إخيابر بمسات آي بعد اسم اترى الله بي እግዚአብሔር በሚሰጠኝ በአዲሱ ስም እጠራለሁ አሜን አሜን ለአንዳንዱ ሊትራሊ ስም ይጭምር አሜን ከዛሬ ጀምሮ የምታይ ስም ስም ይረሱ ስም ይረሱ አሜን እኔ ዛሬ ጸልያለሁ እግዚአብሔር ታሪክን ስለሚቀይር ከዚህ ወር በኋላ ሰዎች እንደባለፈው አንተን አያውቁም አሜን አቃለው የምሉ አያቆም አያቆኝ እግዚአብሔር ታሪክን ይቀይራል ይቀይራል ሙሉን ይቀይራል ይቀይራል አከይን ይቀይራል ይቀይራል እስቲ ማንንም አያቀኝ በስ ማንንም አያቀኝ ተባረኩልኝ ለጸልይላችሁ ከዛሬ ማታ ጀምሮ በመስሪያ ቤት ካንተ ጋር የምሰሩ ሰዎች አንተ ማን እንደሆንክ ያውቃሉ አሜን በቸርች ያውቃሉ አሜን በከተማ ያውቃሉ አሜን በሀገር ያውቃሉ አሜን እኔ ዛሬ ጸልይልሃለሁ አሜን አቅማቹ ይታደሳል ይታደሳል በቀደሙ ቦታ እኔ ጸልየኳል
صليت እግዚአብሔር ሰማኝ ክፉ ነገር አላደረገ ايه قال يا مانو እግዚአብሔር ነው ايه قال يا مانو እግዚአብሔር ነው ሁለት እጅን ከፍ አድርግልኝ የሰማው ጉዳይ ሊንገራችሁ አዎ በሉኛ አዎ የሰማው ጉዳይ ሊንገራችሁ አዎ በኢትዮጵያ ውስጥ የተነሳው አውሎ ነፋስ ባንተ ጊዜ ይቆማል አሜን በቸርች ላይ የተነሳው አውሎ ነፋስ ባንቺ ጸሎት ይቆማል አሜን በከተማ ላይ የተነሳው እንትና እንትና መግደል እንትና እንትና ማጥፋት ይሄ ጉዳይ ባንተ ጸሎት ይቆማል አሜን ከዚህ ጉባኤ መካከል ስንቶቻችሁ ናችሁ ስለ ፋሚሊ ግድ ምልሶው ካለ እጅ ያሰኛ ስለ ቤተሰብ ግድ ይላችኋል አዎ አዎ ብሉኛ አዎ እስኪ አንዴ አዎ ብሉ እስኪ አንዴ አዎ ዳዊት እንደምታውቀው ድሮ በእኛ ቤት እንትና ታሞ እንትና ሲፎስ እንትና ታማ እንትና ሲሆን እንትና ለእንትናም ለእንትናም ለእንትና ከተቀበበ በኋላ ጌታ እንዲህ አለ ከዛሬ ጀምሮ በእናንተ ቤት ውስጥ በሽተኛ አይኖርም አለ አሜን ይህን ዳዊት አልሰማም ከዛ ቀን ጀምሮ በሽታ አለ እኛ ጋር የለም ልጄ ስማኝ አቤት ከዛሬ ጀምሮ በእናንተ ቤት በሽተኛ አይኖርም አሜን ጸልላችሁ አዎ እጅን ከፍ አድርግልን ከዛሬ ማታ ጀምሮ በእናንተ ቤት ጭንቀፋ ይቆማል አሜን ኪሳራ ይቆማል አሜን ለቅሶ ይቆማል አሜን አረ አይደገምም አሜን አረ አይደገምም አሜን ማጣት አይደገምም አይደገምም መቸገር አይደገምም አይደገምም ግራ መጋባት አይደገምም አይደገምም ሰንደ አይደገምም ሰንደ አይደገምም ቁጭ ብለህ ሰንደ አሁን ክርስቲናን ፈትሽ ለቸርች መሆን ቢያቀት ለቤተሰብ ያቀታ እንደ እኔ ዛሬ ጸልይላለሁ የሰማው ጉዳይ አለ ለሀገር ቢያቀት ለቸርች ያቀታ እንደ ለአፍሪካ ቢያቀት ለኢትዮጵያ ያቀታ እንደ እስቲ ቀኝ ከፋርገና እኔ ይያለው በስቲ እኔ ይያለው ንግር ያለው ከዛሬ በኋላ ቆሚ አባቱን አታስቀብረም ትገኛለህ አባቱ ይነሳል አሜን ትገኛለህ እናትህ ትነሳለች አሜን ትገኛለህ ወንድሞች ይፈወሳሉ አሜን እንደሌላ ግዜ ተደውሎ መጥተህ አንተ ቆሜ አባቱን አሁን ገንዝም አሁን ይቀበል አሁን ንፍሮ እኔ እሱ አይደለም የሚፈልገው ባንተ ዘመን በእናንተ ቤት ሞት አይሆንም አሜን በእናንተ ቤት ሐዘን አይሆንም አይሆንም እስያነ እኔ ይያለው በእስያነ እኔ ይሻለው እኔ ከሞትኩ እኔ ካለው ልጆቼ የራሳቸው ጉዳይ እንዳትል እኔ ካለው ወንድሜ የራሱ ጉዳይ እንዳትል እኔ ካለው እዝና ጉዳይ የራሱ ጉዳይ እንዳትል እኔ ዛሬ መጸለይ ፈልጋለሁ የትም ቦታ ላይ ጨለማ ሆኖ ከሆነ አንተ በዋናው በትገባ ትገባለህ ጨለማ ሁሉ በመስኮት ይወጣል አሜን ትገባለህ ብርሃን ይሆናል ይሆናል ትገባለህ ብርሃን ይሆናል ይሆናል ልጸልይላችሁ ወይ በጌታ በኢየሱስም በገባችሁ ቦታ ሁሉ ትወርሳላችሁ አሜን አንተ ያለህ ሐዘን አይሆንም አይሆንም አንተ ያለህ ሐዘን አይሆንም አይሆንም አንቺ ያለህ ሐዘን አይሆንም አይሆንም አታ አይሆንም በሰንደ ታያለህ ከዛሬ ጀምሮ እንዲህ ይሆናል አንዳንድ ሰዎች እንትና ወደዚህ መጣ ሲባል ናው አው ዌልካም አትባሉ የመጣህበት አላማ እስከምታውቅ ድረስ የሆነ ከተማ ትገባለህ ምልክት ይሆናል አንዳንዴ ባንተ ምክንያት ከተማው ይመጣል አንዳንዴ ከተማው ይባረካል ይባረካል አረ ይባረካል ይባረካል ኡተነ ሃሌሉያ ነግር ያለው ከዛሬ ጀምሮ የትም ሀገር ስትሄድ ታጅበ መግባትን ታቆማለህ ምትታጀበው መቼ መሰለኝ ምትታጀበው የመጣህበት አላማ ለመሆኑ ለምንድን ነው ነብይ እንትና መጣ ለምን ከመጣ የሆነ ጉዳይ አለ ምሞተው ሊሞት ነው ምነሳ ሊነሳ ነው ምቀባ ሊቀባ ነው እዚህም ብለህ አትመላለስም አሜን ነግር ያለው እኔ ዛሬ ጸልያለሁ የሆነ ሀገር ትገባለህ ምልክት ይሆናል አሜን አረ ምልክቶች ይከተሉሃል ይከተሉኝ አረ ድንቅ ይከተላል ይከተሉኝ አረ ክብር ይከተላል ይከተሉኝ አረ ኃይሉ ይከተላል ይከተለኛ ለምን ሳርክ ቤት አይሆንም ለምን ለቅሶ ቤት አይሆንም ለምን ግለሰብ አይሆንም ለምን ቤተ መንግስት አይሆንም ለምን አሜሪካ አይሆንም ለምን ካናዳ አይሆንም
እግዚአብሔር ካንተ ጋር ይገባል አሜን የሆነ ጉዳይ ይሆናል ይሆናል የሆነ ጉዳይ ይሆናል ይሆናል የሆነ ጉዳይ ይሆናል ይሆናል ኡታ ቀኝ ከፈርግና እኔ ይያለው በስቲ እኔ ይሻለው ድገም እስቲ እኔ ይሻለው ድገም ወንዴ እኔ ይሻለው ቀኝ ከፈርግ ቀኝ ከፈርግ ከዚህ ጉባኤ እንዲህ አይነት ሰው ይነሳል ከዛሬ በኋላ ፀሐይ ይታዘዛል አሜን ዝናብ ይታዘዛል አሜን እንጨት ይታዘዛል አሜን አይዛብ ይታዘዛል አሜን እንደው ይታዘዛል አሜን የማይሰማ አየር አይኖርም አሜን ጌዲዮን አንተ ጽኑ ኃያል ሰው አንተ ብርቱ ሰው ኃያል መሆንን ተው ብርቱ መሆንን ተው አሁን የኔ ጥማት አንተ ብርቱ ከዛ አሜን አንተ ኃያል አሜን ይሄን አይደለም ብርቱ ነው የምትለኝ ከሆነ የህዝብን ጥያቄ መልስ ኃያል ነው የምትለኝ ከሆነ የህዝብን ጮት አሁን እንደዚህ የሚያነቀኝ የራሴ የግል ጉዳይ አይደለም የህዝቡ ጉዳይ ነው የሚያስለቅሰኝ ይሄ ነው እንደሚያነቀኝ እኔ ካንተ ጋር በርግጥ አለው የምትለኝ ከሆነ ለህዝቡ መልስ ይምጣ እኔ ጌዲዮን ቢሆን አንተ ጽኑ ኃያል ሰው ተቀበልኩ አሜን አምላው ግን ጌዲዮን አሜን ሳይሆን አሁን የኔ ጥያቄ ኃያል መሆን ብርቱ መሆን ነብይ መሆን ይሄን ዝርዝሩን አልፈልግም እኔ ካንተ ጋር በርግጥ አለው የምትለኝ ከሆነ የህዝብን ጥያቄ መልስ የህዝብን ጥያቄ መልስ ለካሶዮ የሚያሳዝነው እንዲህ የሚያደርገው የግል ጉዳይ አይደለም በልጭ አይደለም ጠጥቼ አይደለም የሆነ አይደለም የህዝብ ጉዳይ ነህሚያ አቤት ምበላ አለ ምጠጣ አለ ቁርጣ አለ ክትፎ አለ ጠጅ አለ ግን በየጊዜው ምንድነው እየከሳ መጣ እየከሳ መጣ ምን ሆነ ነው ንጉስ አንተን ሲያይ መደሰት አለበት በሰንቱ ጉዳይ ቢዚ ሆኖ አንተን ሲያይ ተስፋ መቁረጥ የለበትም አንተ ግን ሀዘንን ያስታውቃል ሳቂ ፌክ ነው ከላይ በኩል ነው የምስቀው የልብ ሀዘን ይታያል ሳቂ ይቆራረጣል ሳቂ ልክ አይደለም የሆነ ጉዳይ በጥያቄ ውስጥ ነው ያለው ምን አተህ ነው በንጉስ ቤት ምን አተህ ነው በንጉስ ቤት የኔ ጥያቄ የሚበላ አይደለም የሚጠጣ አይደለም የሆነ ሾክ የሚያደርገኝ ነገር አለ ከተማው ተበትኗል ሀገር ተበትኗል ጉዳይ እንደዚህ ሆኖ እያለ መብላት መጠጣት መጨፈር አክቶኛል ጥያቄ እንዲመለስ ፈልጋለሁ ንጉስ በፊቲ መቆስ ካገኘው ይፈቀድልኝ ሌሎች ያልሰሩ እኔ እሰራለሁ እንደ ጦቢያ ሳንበለት የሚሰሩ ግፍ አለ እያሾፉ ነው እየቀለዱ ነው አንተ ብቻ ፍቃድ ስጠኝ እኔ እነሳለሁ በሃምሳ ሁለት ቀን ጉዝ ነገር ሁሉ አጠናቅቃለሁ ከራሱ አልፎ ከቤተሰብ አልፎ እኔ በጌታ ፍቅር ነው የምናገረው አሁን እንዴት ሰው ነው የምነሳው አሁን እንዴት ሰው ነው የምነሳው የሰራዊት ጌታ እግዚአብሔር ከኔ ጋር ካለም ከዛሬ በኋላ በዚህ ቸርች በህይወቴ በኖሮዬ በትዳሬ በቸርች በደቡብ በአዋሳ በኢትዮጵያ የሆነ የሆነ ቦታ ላይ ጌታ ምልክት ማሳየት አለበት እዚህ ያለው ጉዳይ ማስቆም ካቃተ እዚህ ያለው ጉዳይ ማስቆም ካቃተ እዚህ ያለው ጉዳይ ማስቆም ካቃተ ወንዶች ሲገደሉ እናቶች እንደዚህ ሲደፈሩ በቸርች ውስጥ ፓስተር ሲሞት ይሄን ጉዳይ ማስቆም ካልቻለም አገልግሎት እስከመቼ ነው ነቢይ ባቆም እንዲህ አለ አቤቱ እኔ ስጮህ የማትሰማው እስከ መቼ ነው እባካችሁ እንደዚህ እንዳታስቡ ከፍ አርጉ ሀሳባችሁ አሁን ያለው ጉዳይ የሚያስፈራ ነገር ነው እኔ ዛሬ ጸልያለሁ ስንት ነቢይ አለ እዚህ ቤት አሁን ቢቆጠር ስንት ፓስተር አለ ስንት የተቀባ ሰው አለ እዚህ ቤት ስንት ነቢይ አለ በጄደብሊው ስንት ነቢይ አለ በኢትዮጵያ ምድር
ቤታቹ ላይ ያለው ግፍ ቸርች ላይ ያለው ግፍ መስሪያ ቤት ያለው ግፍ ከዛሬ ጀምሮ መቆም አለበት አሜን መቆም አለበት አሜን ለስውር እጆች ስውር እጅ ይነሳል አሜን ለብልጦች ብልጡ ይነሳል አሜን ለታላቁ ታላቅ ይነሳል አሜን ለሃያሉ ሃያል ይነሳል ይነሳል ጠንካራ ጠንካራ ይነሳል ይነሳል በቅርብ ጊዜ ግን ይባላል አረ እግዚአብሔር እኮ አደረገለት ይባላል አሜን ቁጭ ብለሲ እዚህ ያለው ሁሉ አማራጭ አጣ ነው እንዴ እዚህ ያለው ሁሉ ስራ ያጣ ነው እንዴ እዚህ ያለው ሁሉ ቢሮ ዝጎንበት ነው እንዴ እዚህ ያለው ሁሉ ስራ ሰርቶ መኖር ማይችል ህዝብ ነው እንዴ አምላክን እግዚአብሔር ያገለግላችሁ ከሆነ የምናገለግለው የምሰማ አምላክ ነው እንጂ የማይሰማ አምላክ እኛ የለንም ጩኸታችን የማይሰማው ለምንድን ነው ሩጫችን ለምን ቀነሰ ለምንድን ነው ማናሸንፈው ሮጠን ለምንድን ነው ማንሰማው ተናግረን ለምንድን ነው የማይገኘው ተቆፍሮ ምንጭ የማይገኘው ጉዳይ ለምንድን ነው እስከኝ ከፈርገና እንደ እግዚአብሔር ያለ ማንንም የለም እንደ እግዚአብሔር ያለ ማንንም የለም ድገሙና እንደ እግዚአብሔር ያለ ማንንም የለም እንደ እግዚአብሔር ያለ ማንንም የለም እንዲህ ያልኩ ነው ያለው አይናችሁን ከኛ ላይ አንሱ yes አይናችሁን ከነቢ ላይ አንሱ አይናችሁን ከአዋሬ ላይ አንሱ yes አይንን ከዛ ላይ አንሳ yes አይንን ከዛ ላይ አንሳ አይኖቻችሁን ወደ እግዚአብሔር መልሱ el shaddai musee ko timot ale sibal memotun aye gin musee bilo yemiketer hizballe amlak bilo yemaytera lewulum neger musee yemil hizbna beza behullu safit demo geta musee timot ale yalo no musee kememote befit an chance tay musee yemilon wedene yemiketelo hizbun wedante limelis እናንተ ስሙኝ ታላቅ ነው ብትሉኝ ብርቱ ነው ብትሉኝ ትሁት ነው ብትሉኝ ምስኪን ነው ብትሉኝ ከጌታ ጋር አወራ ብትሉኝ እኔ የሚሞት ነኝ የማይሞት እግዚአብሔር አለ አሜን የማይጠፋ እግዚአብሔር አለ አሜን ቀኝ ከፈርግና እንደ እግዚአብሔር ያለ ማንንም የለም እግዚአብሔር ያለ ማንንም የለም አረ በጌታ እንደ እግዚአብሔር ያለ ማንንም የለም እንደ እግዚአብሔር ያለ ማንንም የለም ሃሌሉያ አሜን ስለዚህ ንብየ ቃል አውጣለሁ የሰራዊት ጌታ እግዚአብሔር ከዚህ ወር በኋላ በጠላቶቻችሁ ላይ ድል ያስነሳችኋል አሜን በጠላት ላይ ድል ትነሳለህ አሜን ድል ይሰጣችኋል አሜን ድል ይሰጣችኋል አሜን ድገሙና እንደ እግዚአብሔር ያለ ማንንም የለም እንደ እግዚአብሔር ያለ ማንንም የለም እንኳን በውሃ እንኳን በዘይት ከዛሬ ጀምሮ ይሄን ቀን ያዘውልኝ አርቅ ይፈውሳል አሜን ጥላ ይፈውሳል አሜን እጅ ይፈውሳል አሜን ባፊ ፈውስ ይሆናል አሜን በእግሪ ፈውስ ይሆናል አሜን እግዚአብሔር ካንተ ጋር ይሆናል ይሆናል ተራሶ አትሆነም አሜን ጧት አትለመደም አሜን ማታ አትለመደም አሜን ሰኞ አትለመደም አሜን ሰኞ አትለመደም አሜን ሲያስፈልግ ትቆጣለህ ሲያስፈልግ ትመክራለህ አሜን ሲያስፈልግ ትገስጻለህ አሜን አንተ የእግዚአብሔር ሪፕሬዘንታቲቭ ነህ አሜን አንተ ተወካይ ነህ አሜን ወጣነ ብራባ ዛሬ ለአንዳኑ እንዲደረጋል እጆቻችን እንጭናለን ለረጅም አመት የቆየው ጻጋቱ ከዛሬ በኋላ ይከታተላል አሜን ለረጅም አመት የቆየው ጻጋቱ ይገለጣል አሜን ዝምብላ ተመላለሰም አሜን ምልክት ይሆናል አሜን አረ ለማንም መላገጫ አትሆኝም አሜን ለማንም መላገጫ አትሆነም አልሆንም አሁን መጸለይ ፈልጋለሁ እስከዛሬ በኋላ በዚህ ከዛሬ በኋላ ድገሙስ ከዛሬ በኋላ ድገሙስ አንዴ ከዛሬ በኋላ አረ የምስራች የራሱን የገደለ ያንተን አያስገደለ አሜን የራሱን የቀበረ ያንተን አያስቀበረ አሜን የሞተው ያንተ አይደለም አይደለም ያንተ ጸጋ አልሞተም አሜን ያንተ ራእይ አልሞተም አልሞተም ያንተ ጉዞ አልሞተም አልሞተም እስከኝ ከፋግና የሞተው የኔ አይደለም መስል የሞተው የኔ አይደለም ያንቺ አልሞተም አሜን ያንቺ አልሞተም አልሞተም ያንቺ አልሞተም አልሞተም ያንቺ አልሞተም አልሞተም ቁጭ ወለሲ አንዴ ቁጭ ወለሲ ጳውሎስን እናቃለን ኢየሱስን እናውቃለን እናንተ ግን አሁን በቅርቡ እንዲህ ይሆናል ሐሰተኛ ነቢያቶችን ጥግ የሚያስይዙ ሰዎች ከዚህ ጉባኤ ይነሳሉ አሜን
ከዝግባይ ይነሳል ይነሳል እግዚአብሔር የሚያስይዙ ይነሳል እዛ የሚያስይዙ ይነሳል እዛ የሚያስይዙ ይነሳል እዚህ ትነሳላችሁ አሜን ጳውሎስን እናውቃለን ኢየሱስን እናውቃለን እናንተ ግን ከወዴት ናችሁ እናንተ ግን ከወዴት ናችሁ የማወገን ናችሁ አላውቃችሁም አጋንንት ነው ያላችሁ መንፈስ ያለበት አለ እርኩስ መንፈስ የእግዚአብሔር መንፈስ ያለበትንና እርኩስ መንፈስ ያለበትን የመለየት አቅም አለው የተቀባ ግን ይነሳል እንደዚህ ያደርጋል ለአራ ለብልጥ ብልጥ አለ እንዳል ጧት እንደዚህ ያልኩ ነበር ለእግዚአብሔር ብልጥ የለም ዘንድሮ እንደዚህ ይሆናል የተቀባና ያልተቀባ የተመረጠና ያልተመረጠ የሚለዩ ልጆችን እግዚአብሔር ያስነሳል ታያላችሁ እሳት ያለበትና ውሃ ያለበት ሰሞኑ ይለያል ይለያል ሰሞኑ ይለያል ይለያል ሰሞኑ ይለያል ይለያል እንደንተና ባይናገሩ እራሱ አጋንቱ ይናገራል ይናገራል እራሱ እኩና ይሰጣል ይሰጣል እኔ አልቻልኩም ይላል ይላል አረ ተቃጠልኩ ይላል ይላል አረ ይሄዳለሁ ይላል ይላል ሸላህ ያሳካ ኢየሱስ ጌታ ነው አሜን ወጣነ እኔ የሰማው ነገር አለ የሰማው ነገር አለ የተረዳው ነገር አለ የሰማው ነገር አለ የተረዳው ነገር አለ ታቃለ ትልቅ ውሃ ትልቅ ጎርፍ ከተማ አቋርጦ ሲሄድ እቅረል ያለ ቆሻሻ ነገር ሾምቦቆ ነገር ጥግ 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 እንደሚያስይዝ ታላንቴ ወሶ ታወሶ እግዚአብሔር ያከብረው ማን ያዋርዳል አሜን እግዚአብሔር ያዋርደው ማን ያከብራል ማንም ከዛሬ ማታ ጀምሮ እራሱ እግዚአብሔር ያከብራችኋል አሜን በቢሮ ያከብራችኋል አሜን በቸርች ያከብራችኋል አሜን በመንደር ያከብራችኋል አሜን እዛም ያከብራችኋል አሜን እዛም ያከብራችኋል አሜን ቁጭ ብለሽ ማን ያከብራል እግዚአብሔር ያከብራል ሰው አይዋርድም አይችልም አይችልም ከተማው ቢነሳ አይችልም መንግስት ቢነሳ አይችልም ቢነሳ አይችልም ቢመካከሩ አይችልም ቢያወሩ አይችልም ቢቀረኙ አይችልም እሳኔ አይችልም እሳኔ አይችልም ኤላ ሀፋዲያስ ስለዚህ እንዲህ በልልኝ እሺ እግዚአብሔር አብሮት ያለው ሰውና ሰው አብሮት ያለው ሰው በዚህ ወር ይለያል ይለያል በልልኝ በልልኝ እንደዚህ ልበላችሁ እግዚአብሔር አብሮት ያለ ሰው ሊንገዳገድ ይችላል ሊደክም ይችላል ግን ሊወርቅ አይችልም እግዚአብሔር አብሮት ያለው ሰው እንደዚህ ያለው እና ከከፍታ ወረዳሉ ከኔ ጋር እግዚአብሔር ካለ ከሰማይ እሳት ወርዶ ይብላቸዋል 50 አለቃውንና 50 ወታደሮችን እሽት አድርጎ በላ አሁንም መጣና ወረዳሉ እንደዚህ ያለው እኔ አልወርድም አለ እኔ የእግዚአብሔር ሰው ከሆነ ከሰማይ ወርዶ እሳት ይብላል አሁን እሳት ሲበላ ወታደር መጣና እንደዚህ ያለ የእግዚአብሔር ሰው አለ እባክህን እባክህን ና አለ ለካ ሰው እግዚአብሔር ያለው ሊያቆም አይችልም ስልጣን ሊያቆም አይችልም ገንዘብ ሊያቆም አይችልም ወሬ ሊያቆም አይችልም ሰው ያለው ይቆማል ሰው ያለው ይደክማል እግዚአብሔር ያለው ግን ዮርዳኖስ ይታዘዛል ቀይ ባህር ይታዘዛል ኢያሪኮ ይፈርሳል ዘንድሮ እንደዚህ ይሆናል ትሄዳለህ ከፊት ዞር ይላል ትሄዳለህ ገለል ይላል እንደዚህ ይላል እግዚአብሔር ያለው ጴጥሮስ ታሰረ እግዚአብሔር ያለው ጴጥሮስ ሰው የሌለው ጴጥሮስ ሰማይ ያለው ጴጥሮስ ታሰረ እዚህ እስር ቤት ቁጭ አለ እነዛ ወታደሮች እንደዚህ ያሉ ነገ ይሞታል ነገ ይታረዳል ነገ ያበቃለታል እኛ አቅም አለን ሰው አለን አሉ እግዚአብሔር በአበሻሽ መጥቶ ሳይንኳኳ በር ከፈተ ዘንድሮ እንደዚህ ሆነ እግዚአብሔር ያለው ድምጽ ሳይሰማ መሻገር ይሆናል ይሆናል እስቀኝ ከፈርግና እኔ ይያለው በል እኔ ይያለው ድገሙና እኔ ይያለው በልስ ይያለው ዛሬ ለሁላችሁ መጸለይ አስቤያለሁ ዛሬ መጸለይ አስቤያለሁ እኔ ግን የማቆ አንድ ነገር አለ ዛሬ ያያያችሁን ግብጻውያን ለዘላለም አታዩአችሁም አሜን ያስለቀሰን አታየን አሜን ያሳዘነን አታየን አላይ ተስፋ ያስቆረጠን አታየን አላይ ያንን ያንን አታየን አላይ አረ ካንተ እና ከቤተሰቦች የሆነ ጉዳይ ይለያል አሜን አረ ይለያል ይለያል ሃሌሉያ አሜን እሰይ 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 አሹ ብለሽ አንዴ አሹ
بون اللب كن بون اللب اللي يازل نجر يازل قلد يازل سيهون اغزيابير هوي ووتا يالكيني نو زاري ماتا بزي بوكونا ايه قبائي اعملكو كمالكو بفيت بزي بوكونا بزي ملكت بزي بشتا بزي هنتا قلت انا يسألي لاتشو كوي عون يسألي لاتشو نو جيجي مندو نيالو يبقل لتو اسكن متننا زنب زنب انتايا بولو بوتا يزنب بزيلا جن ايزنب اون دو بو لومبوتا ايزنب بزيلا بيتشاكن ايزنب ملكت امين امين يا سامسون النات ارا دغامه تغلط دغامه تغلط ارا لي بالانجم لي بالوان تشمرت كني بون لب لتصلي لاتون اه كنانت غو زاري بزوچاچو زاري ماتا رايت هيا لاتو امين رايت هيا لاتو امين كتما لكستي Amen. Mirko was a Jisigaba. Amen. To Wilde Bantas Yarfin. Amen. Agas a Gelete. Amen. Let out three years of Becker. Amen. I want three years of Becker. Amen. Yaya Batu. Amen. Zare Milky Dun Latual. Amen. Thailand. Beyoti, Raya Batan Zare Matarai Thailand. Amen. Rai Thailand. Amen. Zabe Yasaya Twal. Yasaya Twal. Yasaya Utane. يجرس هذا طال. أخبرك كزارة جمهور بانتنا بننتنا مكاك الدمبر يا كمال. آمين. ملكيت يا كمال. آمين. لتولدي يمي هون. آمين. لزري يمي هون. آمين. أرا بنتنا كذا يمي أسي. آمين. يورا ملكيت يا كمال. آمين. هاليلويا. آمين. سي. سي. سنتو تشاتو ناتو جيتا اخبر. سجا كابزا سجا كاسات سجا كابزا ميرتا بستين سجا كاسات هاي اني اغلى جلالو متلوس واتي جاتنا سوي اندمتا اوكالت سجا نيا سجا يسوجن سجا ليتو ميتنا زارك اندبي نجرالو نبي هي يوم تو نبي جرم تو انينم توين اجنكا فاكس اليك انت مانن دونك يسرعوك كتاك زي بزاري ماتا انتن اراسم بيرعين دي اساية آمين كنبي ايدلم كاواري ايدلم كنتنا كنتنا ايدلم بوتا منو با اندهوني هاگري منو با اندهوني سرا من اندهوني كماغا اندمتا قلدل يتي بوتا اندمتا قومم اده زاري زل اللح اللو آمين زاري قدس ملاكي تازة زل حال آمين يتازة زل حال آمين موتات يهونا لي يهونا طورس يهونا لي يهونا عيدة توتا لي آمين سنتة توتا لي آمين نبي يوم آبيتا عندانوكو بسمت وطوكونا ياقاتو ونتنو بسمت ونتنو بسمت يوطانا سمتو يوطا بزي ور بزي عمد يليا آمين بزي ور يليا يليا بزي عمد يليا يليا انا كوشي عندي ارك اجين عندي ارك بدلي ابا بل ابا مرتاحين كونه مرتاحين كونه اباك اباك كزاري ماتا جمرو كزاري ماتا جمرو سماي يتاززلي سماي يتاززلي مدر يتاززلي مدر يتاززلي منغس يتبابرلي منغس يتبابرلي عايزابات يكزولي براتي يكفتولي يكفتولي يوني لاتوال آمين يوني لاتوال آمين يوني لاتوال آمين يوني لاتوال آمين كوتش بولا ساندي አው እንዲሆነ አንዳንድ ሰዎች እንዲሆነናል ከመገጠለው ሳምንት በኋላ እንዲሆነናል አንዳንድ ሰዎች ሸምበቆ በኋላ እንደሚሄድ መውጣት በድንቅ ይሆናል አሜን ጉዞ በታምራት ይሆናል ይሆናል በድንቅ ይሆናል ይሆናል በታምራት ይሆናል ይሆናል ኡታ ኡታ ነስ ያኔ ኡታ እስቲ ያ አንዳንድ ሰው ህይወት እንዲሆነናል ከነገ ጀምሮ ምን ይሆነ ነው አራይቹ የተነሳ ነው ምን ይሆነ ነው يونك كنيبياتو كا جمروال مسألة جمران تاو اوكونا نسون ارا يهدي نو ارا سو اوكونا ارا واسا درسول ارا اوكونا ارا سبا هدي ارا اوكونا ارا تنبتي ناقرة ارا اوكونا ارا هاليلويا استي امين ايا شوفو ايا ساكو اي هونم يالون يمال سالة يالون يفتان يتوال يالون يفتان انتين كزارة جمرو ايا جمرك ايا جمرك
እየጨመርክ ኡታ አሁን እንደገሙና ቀኝ ከፋርግና እኔ ይያለው በልሲያን እኔ ይያለው ደገሙስ እኔ ይያለው ደገሙስ እኔ ይያለው ዛሬ ለሁለት ሰዎች ነው መጸልያው አንደኛ እንዲ ለምርሶ ቅናት ይያለው የሰማ ግን የሆነ የቤተሰብ ጣጣ ያዘው ሰው መውጣት ያቃተው ሰው ልጸልላችሁ ወይ? እኔ አንዴ ነው መጸልይልክ። ከእንቁላል ውስጥ አንድ ጊዜ ጫጩት አንዴ ከወጣች ተመልሳ እዛ ትገባለች? አትገባ። ጫጩት አንዴ ከወጣች ወጣች ነው። እስ እኔ ዛሬ ጸልይልሃለሁ። ከከበበ ከየተኛው ከበባ ሰሞኑ ትወጣለህ። አሜን። ሰሞኑ ትወጪያለሽ። አሜን። ከክስ ትወጣለህ። አሜን። ከመርገም ትወጣለህ። አሜን። ከዛም ትወጣለህ። አሜን። ከዛም ትወጣለህ። አሜን። ከዛም ትወጣለህ። አሜን። ድጋሚ አትመለስም። አሜን። ድጋሚ አትመለስም። አሜን። ድጋሚ አትመለስም። አሜን። ቁጭ በል። ሁለተኛ ነገር እንዲህ አይነት ሰው ከዚህ በኋላ እንዲህ ይሆናል። አንተ ይያለክ አንተ ይያለክ ቤተሰቦች አይራቡ። አሜን። አንተ ይያለክ በእናንተ ቤት ውስጥ ልጅ ያጣ ጤና ያጣ አይኖር ስራ ያጣ አይኖር ገንዘብ ያጣ አይኖር አይኖርም አይኖር እስከኝ ከፋርግና እኔ ይያለ በስ እኔ ይሻለሁ በእኛ ቤት በእኛ ቤት ገንዘብ ያጣ ገንዘብ ያጣ ጤና ያጣ ጤና ያጣ ስራ ያጣ ስራ ያጣ ልጅ ያጣ ልጅ ያጣ በጌታ በኢየሱስ መስ በጌታ በኢየሱስ እሺ አይኖርም መስ አይኖርም እሺ አይሆንም መስ አንተ አይሆንም ሁለተኛ ነገር ቁጭ በል አሁን ሁለተኛ ነገር እሺ ቀኝ ከፋርግና እኔ በዚ እኔ እንደ አምቡላንስ እንደ አምቡላንስ እንደ ቀይ መስቀል እንደ ቀይ መስቀል ከዛሬ ጀምሮ ከዛሬ ጀምሮ ለሁሉ ድሃ ለሁሉ ድሃ ለሁሉ ቸርች ለሁሉ ቸርች ለሁሉ ነቢ ለሁሉ ነቢ ለሁሉ ሰው ለሁሉ ሰው መሆን ይጀምራለሁ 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 በመጨረሻ በመጨረሻ ይሄኛው አመት እያለቀ ነው አዲሱ አመት እየመጣ ነው በአዲሱ አመት እንዲህ ይሆናል ዛሬ ላይ እንደ ባስ ፋርማታ አንዳንድ ሰዎች ይዘማል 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 ሲልሶንን አጣቆም ቅድም ዛን ነበርክ ነበርኩ ከመቼ መጣ በቃ መጣው ይዛን ደሞ ይሷል አይጣፋም እንደዚህ አይነት ሰዎች ስሙኝ በአዲሱ አመት እንኳን በየቦታው ልትገኝ ተፈልገ ላትገኝ ዘመን እየመጣ ነው አሜን ተፈልጌ አትገኘም አሜን ተፈልጌ አትገኘም አሜን ኢትዮጵያ ውስጥ አትገኘም አሜን እዛ ሀገርም አትገኘም አሜን እዛን አልገኝም እዚህ አልገኝም ቁጭ በሉ ሁሌ የምትገኘው አንተ ለዘላለም ላትገኝ ጊዜ የመጣ ነው አሜን እዚህ አንዴ እንዲህ አድርግ መታ መታ አድርግ እዚህ ራስን አሁን ደግሞ እንዲህ እንዲህ አድርግ እዚህ እስከዚህ በኋላ በዚ ከዚህ በኋላ በቅርብ ጊዜ ውስጥ በቅርብ ጊዜ ውስጥ እንዲህ ይሆናል እንዲህ ይሆናል ግንባሬ የጠሉ ሰዎች ግንባሬን የጠሉ ሰዎች ግንባሬን የጠሉ ሰዎች ግንባሬን የጠሉ ሰዎች ከትንሽ ወር በኋላ ከትንሽ ወር በኋላ ጀርባይን ፈልጎ ያጣሉ ጀርባይን ፈልጎ ያጣሉ አያገኙም አሜን አያገኙሽም አሜን አያገኙም አሜን ኡታነ ኡታ እንዴ በልልኝ ከዚህ በኋላ በዚህ ከዚህ በኋላ ለማንም ለማንም መላገጫ መላገጫ አትሆንም አትሆንም ይልቁንስ ይልቁንስ በየቦታ በየቦታ በየከተማ በየከተማ በየፌስቡክ በየፌስቡክ በየዩቲዩብ በየዩቲዩብ ብዙ ሰዎች ብዙ ሰዎች መነጋገሪያ መነጋገሪያ ትሆናለህ ብለው መነጋገሪያ ትሆናለህ አራተገብ ያለው ነካ ነካ አድርገውና እንደዚህ በለው ዘንድሮ በለው ለሰይጣንም
ለሰውም ለሰውም የቤት ስራ ትሆናል የቤት ስራ ትሆናል የቤት ስራ ትሆናል የቤት ስራ ትሆናል ሰኞ አንተ ማክሰኞ አንተ ሮብ አንተ ሐሙስ አንተ አርብ አንተ ቅዳሜ አንተ እሁድ አንተ ከመስከረም እስከ መስከረም ዘንድሮ ሰዎች አንተን ሳይወዱ በግዳቸው ያዩሃል ያዩኛል አንተ ሰው ያዩሃል አሜን ወጭባ ሳንደ ኢየሱስ ጌታ ነው አሜን በመጨረሻ ሁለት እጅ እንዲያርገልኝ ወደ ላይ ሁለት እጅ ከፈርክ ቀጥሮ ልስጣችሁ ቀጥሮ ላሴዝ ቅድሚያ ደሞ እናሴዝ የመጀመሪያ እኔ የማመልከው አምላክ እግዚአብሔር አሁን ካለበት ህይወት ያወጣል አሜን እኔ የማመልከው አምላክ እግዚአብሔር አሁን ከመጣብን ነገር ሁሉ ያድናቸዋል ያድነኛል እንዲህ በይልኝ ስድስት ወር ባልሞላ ጊዜ ውስጥ ስድስት ወር ባልሞላ ጊዜ ውስጥ እጅግ በደም የሚያቋቹ ሰዎች እስከማያውቋቹ ድረስ እጅግ በጣም የሚያውቋቹ ሰዎች እስከማያውቋቹ ድረስ ታሪካቹ ይቀየራል ታሪካቹ ይቀየራል ከናንተ ጋር ከናንተ ጋር በአንድ ቸርች በአንድ ቸርች በአንድ ሀገር በአንድ ሀገር በአንድ ድር በአንድ ድር በአንድ መስራ ቤት በአንድ መስራ ቤት በአንድ ትምህርት ቤት በአንድ ትምህርት ቤት ያደጉ ያደጉ የቆዩ የቆዩ በደም የሚያውቁ በደም የሚያውቁ ትንሽ ጊዜ በኋላ ከጥቂት ጊዜ በኋላ እሱ ሱናማ እሱ አይደለም እሱ ሱናማ እሱ አይደለም እስኪሉ ድረስ ተለወጣለ እንደዚህ ይሆናል መጽሐፍ ቅዱስ ሲናገር እንደዚህ ይላል ሐዋርያ ሥራ ምዕራፍ 3 ላይ ቁጭ ብሎ የሚለምን ከናቱ ማሐፀን ጀምሮ ተራምዶ ሄዶ የማያውቅ ግን ሁልጊዜ ሰው ብር የሚሰጣው መታወቂያ አሮጌ ጨርቅ ሆነ እነ ጴጥሮስ መጥተው እንደዚህ ያሉት ብርና ወርቅ የለንም እያላቸው የሚያስፈልገውን ሊናገሩ ዛሬ አንተ የምትናገረው ትንቢት ስንወጣ ይሆናል ስንሻገር ይሆናል ስንራመድ ይሆናል ከዛ እንደዚህ ያሉ ተነስተ ተመላለስ ዘሎ ቆመ ይላል መሮጥ ሲጀምር ጧት ተሸክሞ የመጡ ሰዎች እንዲያሉ እሱ ነው እሱ አይደለም ይህ ስድስት ወር እንደዚህ ይሆናል እሱ ነው እሱ አይደለም እሷ ናት እሱ አይደለም የሚባል ታምራት ይሆናል እሱ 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 ይቆማል እያሉ ሰዎች ያወራሉ አይ ሄደም ያሎ ሰው አይ ወስም ያሎ ሰዎች ያወራሉ እረግን ሄዳለው መቶልኝ አልቃል ወጀበ ማያስቆመው ሰው እኔ ነኝ ችግር የማያስቆመው ሰው ማጣት የማያስቆመው ሰው እኔ ነኝ ማሰል የማያስቆመው ሰው እንደገና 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 ልቆም አይችልም ነገሬ ሞልቶታል አፌን ዝማሬ አያገኘኝም ጭንገፋ ጠላቴ ብዞር ምንባ ከትናንቱ የተሻለ ነግረኛል ክብር እንዳለ ኋላዬን እየረሳሁ መስገር የመስ እንደገና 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 ክብር እንደገና ሞገስ እንደገና ቀባት እንደገና ወጀብ የማያስቆመው ሰው ጠንቋይ የማያስቆመው ሰው ወሬ የማያስቆመው ሰው ችግር የማያስቆመው ሰው እኔ ነኝ እኔ ነኝ እኔ ነኝ እኔ ነኝ ሽሁን ትቀር መንገድ ግን የዘካ የዘካ ወደቡ ተወካ ሃማ እንዳሰበው ጉዳይ አልሆነም አልሆነም ከቤስ ወጣ ያለው ሐሳብን አስመለስ በዛ ሙድ አልተመለሰም አልተመለሰም እሱ ያሰበው ሌላ የሆነው ጉዳይ ሌላ ሆኗል ሌላ ነው ማርዲጊዮስን ሊያጠፋ ነበር የሆነው ወነት ነው ጉዳይ ተቀየረ ተቀየረ ቀን ሙሉ ስለማርት ግን ያወጀ መጣና ወዲ በሲደርስ ወነት ነው ፊቱን አዩ ያ ሞቆስ የለው ያ ደስታ የለው ወነት ነው ወዳጆቹ ምን ነበር ያሉት አማን እየነካው ያለው ሰው አይሁድ ከሆነ አታጠፋው እንጂ አንተ ራስ ትጠፋለህ አሉት ለመሆኑ አንተ አጠፋለህ ብለህ የተነሳው ሰው አዎ እኛ እድሜው አንጠይቅም ወነት ነው ዘሩ ሀብቱን አንጠይቀው ወነት ነው ትምህርት ደረጃ አንጠይቀው ወነት ነው ዘሩ ብቻ ምን ከሆነ አይሁድ ከሆነ
አንተ ትጠፋለህ እንጂ እሱን አታጠፋው አሜን አሜን አንተ ጠላት አንተ ጠላት ዋ ዋ አጠፋለሁ ይያልክ አጠፋለሁ ይያልክ ራስህ ትጠፋለህ ራስህ ትጠፋለህ እኔ ከሆንኩ በዚህ እኔ ከሆንኩ የምጠፋ ዘር አይደለሁም የምጠፋ ዘር አይደለሁም እኔ አልጠፋም በዚህ እኔ አልጠፋም ቁጭ ብለህ አሜን ሆነላችሁ አሜን እንደ እግዚአብሔር ያለ ማንንም የለም በዚህ እንደ እግዚአብሔር ያለ ማንንም የለም ድገሙና እንደ እግዚአብሔር ያለ ማንንም የለም በዚህ እንደ እግዚአብሔር ያለ ማንንም የለም